ሰዎች በዚህች ምድር ሲኖሩ በተለያዩ ምክንያቶች ያካል ጉዳተኞች ይሆናሉ። እናም ባጋጠማቸው ጉዳት ምክንያት ተስፋ መቁረጥ ውስጥ ይገባሉ። ለመኖር ተስፋ በመቁረጥ በመማረር ውስጥ ይኖራሉ። ከዚህም ሲያልፍ ራሳቸውን የሚያጠፉ ሰዎች እንኳን ብዙዎች ናቸው። በሀገራችን ኢትዮጵያ ከሚኖሩ ህዝብ 17.5% ወይም 15 ሚሊዮን የሚሆኑት ሰዎች አካል ጉዳተኞች እንደሆኑ የዓለም አቀፍ የሰራተኞች ድርጅት ግልጽ አድርጓል። እነዚህ አካል ጉዳተኞች ሴቶች ሲሆኑ ደግሞ የማህበረሰባችን አመለካከት ተጨምሮበት እጅግ ተስፋ መቁረጥ ውስጥ እንዲገቡ ያደርጋቸዋል። ከብዙ እጅግ ጥቂቶቹ ግን የአካል ጉዳተኝነታቸውን እንደ ጥሩ ዕድል በመውሰድ ህይወታቸውን በደስታ የሚመሩ አልፈውም ደግሞ ትልቅ ስራ በመስራት ዓለምን የሚያስገርሙ ጀግኖች አሉ። በዛሬ የሴኔታ ተምሳሌት ዝግጅታችን የምናቀርብላችሁም ኢትዮጵያዊ ሴት ናት። በብዙ ፈተናና ተስፋ አስቆራጭ ሁኔታዎች ውስጥ አልፋ ለብዙዎች ተስፋ የሆነችውን ብርቅዬዋን የኢትዮጵያ ልጅ የህግ ባለሙያዋንና የአካል ጉዳተኞች መብት ተሟጋቿን የት ነበርሽ ንጉሴን ነው። የተነበርሽ ንጉሴ ጥር 24 ቀን 1982 በሰሜን ኢትዮጵያ በአማራ ክልል ሲያንት በመተባል ገጠራማ ቦታ ተወለደች። ገና በልጅነቷ ባልጠበቀችው ሁኔታ በማጅራት ገትር በሽታ ከተያዘች በኋላ በአምስት ዓመቷ አይነ ስውር ስለነበረች የዓለም ሜጋ ብቻና ምልጣ ወደ ሻሸመኔ የአይነ ስውራን ካቶሊክ ትምህርት ቤት ተላከች። ትምህርት ቤቱን የሚያስተዳድሩ መነኮሳት በችሎታዋ ላይ እንድታተኩር ይረዷት ነበር። የሁለተኛ ደረጃ ትምህርቷንም በዳግማዊ ምኒልክ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማረች። በትምህርት ቤቱ በነበረችበትም ጊዜ የተማሪዎች መሪ ካውንስል ሆና ሰርታለች። በአዲስ አበባ ዩኒቨርሲቲ ተማሪ ሆና የዩኒቨርሲቲውን የጸረ ኤድስ እንቅስቃሴ በጋራ አቋቋመች። በ2006 የአዲስ አበባ ዩኒቨርሲቲ የሴቶች ተማሪዎች ማህበርን በመመስረት የመጀመሪያ ፕሬዝዳንት ሆነች። የተነበርሽ ከህግ ዲግሪዋና ከማህበረሰባዊ ስራ የማስተርስ ዲግሪ በተጨማሪ በቅርቡ በአዲስ አበባ ዩኒቨርሲቲ በሰላምና ደህንነት ጥናት ሁለተኛ ማስተርስ ዲግሪዋን አጠናቃለች። የኢትዮጵያ ብሔራዊ የአካል ጉዳተኞች ድርጅት ኔትወርክን ጨምሮ ከ20 በላይ በሚሆኑ የኢትዮጵያ ድርጅቶች ውስጥ ንቁ ፈቃደኛ ነች። የአይነ ስውራን የሴቶች ክንፍ የኢትዮጵያ ብሔራዊ ማህበር ሊቀመንበር በመሆን ለአራት ዓመታት አገልግላለች። አሁን ላይ ዋና መቀመጫውን ኦስትሪያ ቬና ባደረገ ላይት ፎር ዘ ወርልድ በተባለ እና አካል ጉዳተኞችን የሚያካትት እንቅስቃሴ እንዲፈጠር በሚሰራ ድርጅት ውስጥ ትሰራለች። በ2005 የአካል ጉዳተኛ ድርጅቶች በልዩ አገልግሎት ሰጪዎችና በዋና የልማት መርሃ ግብሮች መካከል ያለውን ደካማ ትብብር ለመፍታት የአካል ጉዳተኞችና የልማት ማዕከልን በጋራ አቋቋም። በየገባችበት ተጽዕኖ በመፍጠር የምትታወቀዋ የትነበርሽ ሁሉን አካታች የሆነ ትምህርት ቤት ከፍታ ብዙ አካል ጉዳተኞችን በመርዳት ላይ ትገኛለች። ለውጥ መፍጠር የማይፈራ ትውልድ ማፍራትም እፈልጋለሁ ትላለች። በአሁኑ ሰዓት ደግሞ በኢትዮጵያ የእርቀ ሰላም ቦርድ ሰብሳቢ ሆና በማገልገል ላይ ትገኛለች። የተነበርሽ ንጉሴ በተለያዩ የዓለማችን ክፍሎች በመዘዋወር ለአካል ጉዳተኞች ትሟገታለች፣ እንዲሁም ደግሞ ግንዛቤ ትሰጣለች። በማህበረሰቡ ውስጥ የግንዛቤ እጥረት እንዳለና አብዛኛውን ጊዜ አካል ጉዳተኛን ሰው እንደ ኃጢአተኛና እንደ ተረገመ ሰው የማየትና የማግለል ነገር እንዳለ፣ አሁን ግን ከበፊቱ የተሻለ ነገር እንዳለ ትናገራለች። ከአካል ጉዳተኞች ባለፈ በሴቶችና ህጻናት መብት ላይ በመስራት ላይ ትገኛለች። ግራችን ላይ የሴቶች የእኩልነት አጀንዳ ገና የዓለም አጀንዳ ነው። የአሜሪካ አጀንዳ ነው፣ የስዊድን አጀንዳ ነው፣ የሩዋንዳ አጀንዳ ነው፣ የኢትዮጵያ አጀንዳ ነው። ስለዚህ የኢትዮጵያ ችግር ወይም የኢትዮጵያ ወንዶችን የሚያስቆጣ ችግር ተደርጎ መወሰድ የለበትም። እኔ አንዳንድ ጊዜ ግራ የሚገባኝ አንዳንድ ሰዎች የራሳቸውን በጣም ይሄ ለክብር ባላቸው ጥንቃቄ ለክብራቸው ሲባል የሴቶች ጉዳይ እንዲወራ እንዲነሳም አይፈልጉም። ምክንያቱም ክብራቸውን የሚያጎድል ይመስላቸዋል። ስለዚህ ይሄ የሰው ልጅ የእኩልነት እንቅስቃሴ የሰው ልጅ የመብት ትግል አንድ አካል ነው። በዓለማችን በተለይም በእኛ ሀገር ኢትዮጵያ አካል ጉዳተኞችን ያካተተ ስርዓት ወይም ፖሊሲ እንደሌለ ትናገራለች። ይህንም ለመፍታት እና አካታች ፖሊሲን ለመዘርጋት እየሰራች ትገኛለች። Disability opened my eyes to the reality as well and made me see my 99 abilities. Both of us are trying to live to change the reality to a better place. To bring systemic change and inclusive
society, and equal rights for all. Focus on the person, not on the disability. We have one disability and 99 abilities to build on. የተነበርሽ በዚህ ባደረገችው አስገራሚ ተግባር ምክንያት የተለያዩ ሽልማቶችና እውቅናዎችን ከሀገር ውስጥና ከሀገር ውጭ ካሉ ተቋማት ተቀብላለች። ከነዚህም መካከል የራይት ላይቭሁድ በተባለው አማራጭ ኖቤል ሽልማት ላይ የሎሬትነት ማዕረግን ተቀዳጅታለች። እንዲሁም የሄለን ኬለር ብርቱ መንፈስ የተሰኘውን ሽልማት ተቀብላለች። የተሸለመችው ደግሞ ከ50 ዓመት በኋላ ሄለን ኬለርን ተክታለች። የሷንም መንፈስ የምትተራምብርናት በመባለው በቢኪላ አዋርድም ተሸላሚ ሆና ነበር። እኚህ ተከስንላችሁ እሷ ካገኘቻቸው ሽልማቶች እጅግ ጥቂቶቹ ናቸው። All right, ladies and gentlemen, it's my great pleasure to introduce to you the 2019 Bikila Professional Excellence Award winner, Yetnebash Nubusi. Welcome to the stage, Yetnebash Nubusi. ሎሬት የትነበርሽ ባለትዳርና የሶስት ልጆች እናት ነች። በቤቷ ውስጥ እንደማንኛውም ሰው ሽንኩርት ትከትፋለች፣ ምግብ ታበስላለች፣ ያስቀመጠችው ንቃ ለራሷ ተወስዳለች። ላፕቶፕ ላይ ስትጽፍ እጅግ ፈጣናለች። ሌላም ብዙ ነገሮችን በራሷ ተሰራለች። የትነበርሽ የመናገር ችሎታዋ እጅግ አስገራሚ ነው። ሲበዛ አንደበት ርቱና ወጋዋቂ ነች። ሎሬት የትነበርሽ ብዙ የተለያየ ስጦታዎች ባለቤት ነች። ከነዚህም መካከል አንዱ ግጥም መጻፍ ነው። ግጥም ስታቀርብ ተመልካቾች አይናቸውን ከሷ ላይ ማንሳት እስካይችሉ ድረስ በጥልቅ ስሜት ይዛት ጓዛለች። የተለያየ ሰዎችንም ዜማ ስታንጎራጉር ለአድማጭ የሚመች ድምጽ እንዳላት ባለሙያዎች ይመስክሩላታል። ሰው በሚለው የወል ስሙ ከዚህ ፍጡር ከመደመር መቃማረኝ ውሮሆኜ ነውሬን ቆርፍሬ መቅበር ጉድ ብለን ደግሞ ሳንጨርስ የቆየው ታክሲያችን መጣ። የሚያምር አቋቋማችን በድንገት ደርሶ ቀጣጣ። አቅመ ደካማው ሲማረር ጉልበተኛው ተጫነ። መገፋፋት ነገሰና ተራ ማክበር ተራ ሆነ። ብዙ ተገፋውኝና እኔም ገፍቼ ስሳፈር ጉንዳን መሆን አማረኝ ሰልፍ አክብሮ መከበር አማረኝ። ጉንዳን መሆን ዊስ ያስቀና ሁሉም እኩል ለፍቶ አዳሪ ኪስት ኡንቻ ሳያፋልሰው ሁሉ ወረፋ አክባሪ ጸጋ ሀይዝ ነባት ዘርተልን ካመባት ወልደልን ሳመባት አምላኬ ሆይ ባርክልን ኢትዮጵያ ብዙ የወደደ ይለመደ ገላ ሆይ የተለያዩ የጥበብ ሰዎች በዜማቸውና በግጥማቸው አወድሰዋታል። ከነዚህም ውስጥ ጸሐይ ዮሐንስ ህሊና የተሰኘ ዜማ ቀንቀኖላታል። እንዲሁም ፋሲል ተካልኝ የተባለ ገጣሚ ያጥቢያ ኮኮብ የተሰኘ የግጥም መጽሐፍ አሳትሞላታል። እሷ ከስኬት የቀደሙ ምስጋናዎች ናቸው ብላ ብታስብም ብዙዎች ግን ገና ብዙ ትልቅ ነገር መስራት እንደምችል ይናገራሉ። ይህችን አንጻባራቂ ሴት ብዙዎች ሲመለከቷት አካል ጉዳተኝነቷን ሳይሆን መንፈሰ ጠንካራነቷን ይመለከታሉ። እንደውም እሷን መሆን የሚመኙአሉ። አንድ ከሷ ጋር የተማረ ተማሪ ሲናገር ምናልባት እኔም እንደሷ አይነስውር ብሆን እንደሷ ጎበዝ መሆን እችል ይሆንን ብዬ ራሴን ጠይቅ ነበር ብሏል። ይህች በብዙ ፈተና ያለፈች ሀገራችን እንቁና ኩራት የሆነች ሴት አካል ጉዳተኝነት ማለት በተለየ መንገድ የመኖርን ጥበብ መማር ነው ትላለች። የዛሬዋ የሴኔታ ተምሳሌት ሎሬት የትነበርሽ ንጉሴ።